በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልኝ። ከአውደ ጥናት ነው። በዛሬው በፍትሐ ነገሥት ክፍል ሁለት ትምህርታችን አሁንም መግቢያውን ነው የምንቀጥለው። በዚህ በክፍል ሁለት የመግቢያ ትምህርት የምናየው የፍትሐ ነገሥትን መጽሐፍ ነው። በአሁኑ ጊዜ ያለው የፍትሐ ነገሥት መጽሐፍ መቼ እንደታተመ፣ የፍትሐ ነገሥትን ስያሜ በሚመለከት እናያለን እና ይሄ ክፍል ሁለት ነው። የፍትሐ ነገሥት መጽሐፍ በአሁኑ ጊዜ የሚገኘው የፍትሐ ነገሥት መጽሐፍ ለአምስተኛ ጊዜ የታተመው ነው። በመጀመሪያ በ1956 ዓመተ ምህረት በግዕዝ ቋንቋ ብቻ ታተመ። በመቀጠልም በ1958 ዓመተ ምህረት በግዕዝና በአማርኛ፣ በ1961 ዓመተ ምህረት በእንግሊዘኛ ቋንቋ ብቻ፣ በ1962 ዓመተ ምህረት እንደገና መጽሐፈ ሕግጋት አበይት ወይንም የታላላቅ ሕጎች መጽሐፍ በሚል ርዕስ በግዕዝና በአማርኛ በዘመናዊ ማተሚያ ቤቶች ታትሞ በአገልግሎት ላይ ዋለ። በአሁኑ ጊዜ ያለው የፍትሐ ነገሥት መጽሐፍ በስዕሉ ላይም የምታዩት ነው። በአሁኑ ጊዜ ያለው የፍትሐ ነገሥት መጽሐፍ አምስተኛው እትም ሲሆን ብፁዕ ወቅዱስ ዶክተር አቡነ ጳውሎስ አምስተኛው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ሆነው በተሾሙ በስድስተኛው ዓመት በ1990 ዓመተ ምህረት እንደ አገራችን አቆጣጠር ማለት ነው በትንሣኤ የመጽሐፍት ማሳተሚያ ድርጅት ታተመ። ፍትሐ ነገሥት ወይንም የፍትሐ ነገሥት መጽሐፍ ፍትሐ ነገሥት የሚለውን ስያሜ ያገኘው ወደ ግዕዝ ሲተረጎም ነው። ከዚያ በፊት ግን የመጀመሪያ ስሙ የሕግጋት መድበል ወይንም ስብስብ የሚል እንደነበር ሊቃውንቱ ይናገራሉ። ከመጽሐፉ ይዘትም አንጻር ስናየው የሕግጋት መድበል ወይንም ስብስብ መባሉ በትክክል ተስማሚ ስያሜ ነው ብዬ አምናለሁ። ምክንያቱም የሕግጋት ስብስብ ስለሆነ፣ የብዙ የተለያዩ ሕግጋት ቅንብር ስለሆነ የሕግጋት መድበል ወይም ስብስብ መባሉ ትክክለኛ ስያሜ ነው። የመጀመሪያ ስያሜው ሌላ ሆኖ እያለ ከትርጓሜው ውጭ ማለትም ካለው ከነበረው የስም ትርጉም ውጭ ፍትሐ ነገሥት የሚለው ስያሜ ለዚህ የሕግ መጽሐፍ የተሰጠበት ምክንያት በወቅቱ የነበሩት ማለት በሀገራችን በኢትዮጵያ የነበሩት ነገሥታት ክርስቲያኖች ስለነበሩ ሥጋዊውንም ሆነ መንፈሳዊውን ፍትሕ ወይንም አስተዳደር የያዙት እነሱ ነበሩ፣ የሚዳኙት እነሱ ነበሩ። ማለትም በቤተ ክርስቲያንም ሆነ በሀገሪቱ ሁለቱንም አስተዳደር ይመሩና ይዳኙ ስለነበር በራሳቸው በነገሥታቱ ስም ፍትሐ ነገሥት ሊባል ችሏል ይላሉ ሊቃውንቱ። ይህም ያው ትክክለኛ ነገር ነው። በመጽሐፉ መግለጫ ላይ እና በሌሎች ታሪካዊ የጥናት ጽሑፎች እንደሚገኘው አገራችን ኢትዮጵያ በጽሑፍ ካሏት ጥንታውያን የሕግ መጻሕፍት መካከል
ታላቁና የታወቀው ይህ ፍትሐ ነገሥት የተባለው መጽሐፍ ነው። ይህ ማለት ግን ቀደምትነት ያለው ማለት አይደለም። ይህ ማለት የብዙዎች ሕግጋትን በአንድ ላይ የያዘ ታላቅ የሕግ መጽሐፍ ታላቅነቱን ነው የሚያሳየው። ብዙ ነገሮችን በውስጡ መያዙን ነው እዚህ ላይ የሚገልጠው። ስለዚህ ካሏት የሕግጋት መጽሐፍት ታላቁ አጠቃሎ የሕግጋትን መጽሐፍት የያዘው መጽሐፍ ፍትሐ ነገሥት ነው ማለት ነው። ፍትሐ ነገሥት ከአረብኛ ወደ ግዕዝ ተተርጉሞ በስራ ላይ የዋለው በንጉሠ ነገሥት አጼ ዘርዓ ያዕቆብ ዘመን ሲሆን ከ1444 እስከ 1468 ዓመተ ምህረት ባሉት ጊዜያት ውስጥ ነው። የግዕዙ ፍትሐ ነገሥት ከአረብኛው ጋር ሲነጻጸር የሚለያዩባቸው አንዳንድ ነጥቦች እንዳሉ ይነገራል። ለምሳሌ ብንወስድ ኢትዮጵያውያን ከራሳቸው ወይንም ከሊቃውንቶቻቸው ኤጲስቆጶስን አይሹሙ የሚለው ሐረግ ወይንም አረፍተ ነገር በአረብኛው ፍትሐ ነገሥት ውስጥ እንደማይገኝ አረብኛውን ያነበቡ ሊቃውንት ይናገራሉ። በዚሁም ሐረግ ምክንያት ቤተ ክርስቲያናችን ለረዥም ጊዜ የቆየ ፈታኝ መስዋዕትን ከፍላበታለች። ማለትም የሕግ መጽሐፍ ፍትሐ ነገሥት ኢትዮጵያውያን ከራሳቸው የራሳቸውን ምሁራን መሾም አይችሉም ስለሚል በዚህ ሕግ መሰረት ሕግ እንደመሆኑ መጠን ከግብፅ እየተላከ የኢትዮጵያን ቤተ ክርስቲያን ያስተዳድር ነበር ማለት ነው። ከዚያ ጊዜ ጀምሮ ማለትም ወደ ግዕዝ ቋንቋ ከተተረጎመ ጊዜ ጀምሮ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቃውንት በእጃቸው ብራና እየጻፉ በሀገሪቱ ሁሉ በማዳረስና ሕጉን በማስተማር ብዙ የሕግ ምሁራንን አፍርተዋል። ፍትሐ ነገሥትን በደንብ ተምረው ለሚወጡ ሊቃውንትም የሕግ አዋቂነት ማዕረግ ይሰጣቸው ነበር። አሁንም በእርግጥ ይሰጣቸዋል። በአብነት ትምህርት ቤቶች፣ በትርጓሜ ትምህርት ቤት ውስጥ የፍትሐ ነገሥትም ትርጓሜ ትምህርት ይሰጣል። ስለዚህ በዚህ ተመርቀው የሚወጡ ሰዎች የሕግ አዋቂነት ማዕረግ ይሰጣቸዋል ማለት ነው። ከላይ እንደጠቀስኩትም ከ1948 ዓመተ ምህረት ጀምሮ የኢትዮጵያ ሕገ መንግሥት ተረቆ በአዋጅ በስራ ላይ ከመዋሉ በፊት አገራችን ትተዳደር የነበረው በዚሁ በፍትሐ ነገሥት ነበር። በመሆኑም የዘመናዊው ሕገ መንግሥት ምንጭም ፍትሐ ነገሥት ነው ማለት ነው። የፍትሐ ነገሥት ፍትሕ መንፈሳዊው ክፍል ግን አሁንም የቤተ ክርስቲያናችን የመተዳደሪያና የሃይማኖት ሕግ ነው። ማለትም ከ1948 ዓመተ ምህረት ጀምሮ የመንግስትና የቤተ ክርስቲያን ሕግ ስለተለየ ማለት ነው። ከዚያ ጊዜ ጀምሮ ግን ፍትሐ ነገሥት በቤተ ክርስቲያን ውስጥ ብቻ ይሰራበታል። የሃይማኖት ሕገ መንግስትነቱን ይዞ ቀጠለ ማለት ነው። ክፍል ሁለት እዚህ ላይ ያልቃል። እግዚአብሔር አምላክ ማስተዋሉን ያድለን። ክፍል ሶስትም አሁንም መግቢያው ነው የሚቀጥለው ማለት ነው። መግቢያውን አልጨረስንም። መልካም ትምህርት።